ሰላም ቅዱሳን እንደናችሁ ኢያሱና የማነን በፊታችን እሁድ በአውሮፓውያን ዘንድ በሚከበረው የመድኃኒታችንና የአምላካችን የኢየሱስ ክርስቶስ የትንሣኤ በዓል ላይ እኔ ነው ወንድሜ አማኑኤል በእንግሊዝኛ ቋንቋ የአምልኮና የቃል ጊዜ ስለሚኖረን ላይቭ ገብታችሁ ከኛ ጋር እግዚአብሔር እንድታመልኩ በጌታ ፍቅር እንጋብዛችኋለን። ሌላም ደግሞ አናያችሁን ፌስቡክ ላይ ጠፍታችኋል ለምትሉን ሰዎች ዩቲዩብ ላይ ነን ኢያሱና የማብላችሁ በመግባት ቪዲዮዎቻችንን ማግኘት ትችላላችሁ። ሌላም ደግሞ ሊንኩን ከስር አስቀምጠናል እሱን ተጭናችሁ ገብታችሁ ሰብስክራይብ በማድረግ የዩቲዩብ ቻናላችን ቤተሰብ መሆን ትችላላችሁ። ሃፒ ኢስተር